ኢትዮጵያ ፖለቲካዊ ምጣኔ ሀብታዊና ዲፕሎማሲያዊ አንድነቷን ተጠብቆ እንዳትቀጥል የሚሹ አፍራሽ ኃይሎች በከፈቱት ጦርነት በሰውና በንብረት ላይ እያደረሰ ያለውን ጉዳትም ጠቅሰዋል። ባንዳው የህዋት ቡድን በመሰረተ ልማት፣ በእምነት ተቋማትና በንጹሃን ዜጎች ላይ ያደረሰውን ከፍተኛ ጉዳት አብራርተዋል። በአንጻሩ ኢትዮጵያውያን በብሔር፣ በሃይማኖት፣ በሀብትና በእድሜ ሳይከፋፈሉ አገራቸውን ሊያፈርስ የመጣውን ኃይል ለመመከት በአንድነት ቆመዋል ብለዋል። ባለሀብቱ ለሀብቱ ሳይሰስት፣ አርሶ አደሩ፣ የከተማ ነዋሪውና ነጋዴ ያለውን በማዋጣት የትም መቼም በምንም ለሀገር ሉዓላዊነት መዝመት እንደሚያስችል በተግባር የሚያሳይበት የታሪክ አጋጣሚ መፈጠሩንም ተናግረዋል። ይህ አንድነት ለውስጥና ለውጭ ጠላት በተለይም በልዩነት ሲሰራ ለኖረው ለአሸባሪው ቡድን ኢትዮጵያን የማፍረስ ህልሙ ውሃ እንደበላው ተረጋግጧል ነው ያሉት ዶክተር ቢቂላ። ይህ አንድነት ጠላቶቻችንን እጅግ በጣም አስደንግጧል። የውጭ ጠላቶች ኢትዮጵያ እንደዚህ አንድ ትሆናለች ብለው አስበው አልነበረም የገቡት። ኢትዮጵያውያን በብሔር ተበታትነዋል፣ በሃይማኖት ተበታትነዋል፣ በፍላጎታቸው በፖለቲካ አመለካከታቸው ስለተበታተኑ በቀላሉ ቀዳዳ አግኝተን ገብተን እንበታትናቸዋለን፣ እናፈርሳቸዋለን ብለው ነበረ። አይደለም ዛሬ የዛሬ ስንት ሺህ ዓመትም እንደማይሳካላቸው አረጋግጠዋል። ይህን ካረጋገጡ ውስጥ አንዱ ባንዳው፣ ጁንታው፣ አገር አፍራሹ ቲፒኤልኤፍ ይህን ተረድቷል፣ አረጋግጧል ማለት ነው። ኢትዮጵያውያን አንድ ስለሆኑ ኢትዮጵያን አፈርሳለሁ የሚለው ህልሙ ውሃ እንደበላው ተረጋግጧል ማለት ነው። የተጠናቀቀው በጀት ዓመት ኢትዮጵያውያን ቋንቋ፣ ብሔር፣ ሃይማኖት፣ የፖለቲካ አመለካከት ሳይገድባቸው ሀገራቸውን አሳልፈው እንደማይሰጡ ያስመሰከሩበት ዓመት በመሆኑ ተጠናክሮ ይቀጥል ብለዋል። አዲሱ 2014 ዓ.ም አገር ለማፍረስ ተላላኪ ሆኖ የመጣውን የጁንታውን ቡድን ወደ መጣበትና ወደ ተመኘው ሲኦል በመመለስ ኢትዮጵያ ሉዓላዊ ሀገር እንድትሆን ጠንክረን የምንሰራበት ነው ሲሉም አክለዋል። መቼም ኢትዮጵያውያን ሀገራቸውን በተመለከተ ጉዳይ አንድ ሆነው በአንድነት መስዋዕትነት ከፍለው በአንድ ጉድጓድ ይቀበሯታል እንጂ በልዩነት ምክንያት ኢትዮጵያን አሳልፎ እንደማይሰጡ ያስመሰከሩበት ዓመት ስለሆነ 2013 በ2014 ደግሞ የበለጠ አንድነታችን ተጠናክሮ ልዩነታችን እንዲያውም ለጥንካሬያችን መነሻ ሆኖ ለዓለም አቀፉ ማህበረሰብ ኢትዮጵያ የማትበታተን ይልቁንም ክብሯና ሉዓላዊነቷን ለማስጠበቅ ማንኛውንም መስዋዕትነት መክፈል የምትችል አገር መሆኗን በተግባር የምናስመሰክርበት፣ አገር ለማፍረስ ተላላኪ ሆኖ የመጣውን የጁንታውን ቡድን ወደ መጣበት እና ወደ ተመኘው ሲኦል የምንመልስበት፣ ኢትዮጵያ ሉዓላዊነቷና ክብሯ ተጠብቆ ህብረ ብሔራዊ አንድነቷ በዓለም ላይ ተከብሮ ጠንካራ የምስራቅ አፍሪካ አገር እንድትሆን ጠንክረን የምንሰራበት የታሪክ አጋጣሚ ተፈጥሮልናል። በ2014 ይህንን እናረጋግጣለን፣ እናስቀጥላለን። ኢትዮጵያ ታሸንፋለች። በዚህም ኢትዮጵያውያን ህብረ ብሔራዊ አንድነታቸውን ተጠብቆ በዓለም አደባባይ ከፍ ብለው ይታያሉ ብለዋል።